ሰዎች ገንዘብ ሲፈልጉ ማህተማቸውን በጥሰዋል። ቅድስት አርሴማ ንግስና ጠልታ አይደል፣ ሹመቱን ጠልታ አይደል። የጠላችሁ ግን አንድ ነገር አለ። ደም፣ ውሃ፣ ወተት፣ ማር ዘነበ ክምር ለመዳነ ከቅድስት አርሴማ አንገት። አዎ ለንጽህናዋ፣ ለቅድስናዋ፣ ለክብሯ፣ ለጸሎቷ፣ ለሰማዕትነቷ የዘነበ ነው። አዎ ስለገባት ነው። ይሄ ከሰማይ የፈሰሰው ዘይት ስለገባት፣ ማሰሮ ስለሞላ፣ ጣዖት ማስገቢያ ስለሌለ። ሰነፍ በልቡ አምላክ የለም ይላል። ሰነፎች በልባቸው ስንፍና ይወድቃሉ። ከነዚህ ሰማዕታት ከነዚህ ጻድቃን የምንማረው እውነትንና ጽናትን ነው። የመድኃኔዓለም ፍቅሩ ሲገባችሁ ለቅድስት አርሴማ ገባት። ይሄ ፍቅር ክብር ለመድኃኔዓለም ይሁን፣ ገብቷታል። አዎ የቅዱሳን ጸሎት ይሄ ነው። የዳዊት ጸሎት ይሄ ነው። የሰማዕታቱ የጻድቃኑ ጸሎት ይሄ ነው። ንጹሕ ልብ ፍጠርልን፣ ዓይኖቻችንን ከክፉ ከልክል። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። የዕለቱን ወንጌል የሚያስተምሩን አባታችን ሊቀ ትጉሃን ደብረ መስቀል ስለሆኑ ሁላችሁም አእምሮ ሕሊናችሁን ሰብስባችሁ ከአባታችን የእግዚአብሔርን ቃል ብትማማሩ በእግዚአብሔር ስም እያሳሰብኩ አሁን ወደ አባታችን ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እግዚአብሔር አምላካችን ለዚች ዕለት፣ ለዚች ሰዓት፣ ለዚች ደቂቃ በሰላም በፍቅር በአንድነት ላደረሰን አምላካችን ክብር ምስጋና ይድረሰው። የዛሬው ትምህርታችን በሃይማኖታችሁ ጸንታችሁ ኑሩ በሉ እስቲ ሁላችሁ። ወደ ቆላስያስ ሰዎች ምዕራፍ 1 ቁጥር 23 ላይ የምናገኘው ኃይለ ቃል ነው። ሃይማኖት የማይለዋወጥ የማይቀያየር ኦርቶዶክስ ማለት ርትዕት ሃይማኖት ናት። ደስ ይበላችሁ። ክብር ለመድኃኔዓለም። ይህችን ሃይማኖት ብዙዎቹ አባቶቻችን እናቶቻችን ራሳቸውን በመስጠት ራሳቸውን ለእግዚአብሔር በማስረከብ ዘላለማዊ ሕይወት ወርሰውበታል። ደስ ይበላችሁ። ክብር ለመድኃኔዓለም። ሃይማኖት በመቀያየር ሳይሆን ሃይማኖት በመጽናት ነው ጽድቅን የሚያስገኘው። ከነዚህ ሰማዕታት ከነዚህ ጻድቃን የምንማረው እውነትንና ጽናትን ነው። እውነት ማን ነው? ማን ነው እውነት? እውነት እግዚአብሔር ነው። እውነት እግዚአብሔር ነው። በእግዚአብሔር የጸና ደግሞ ይድናል። መንገዱን ይዛችሁ
ተሰልፋችሁ ተመርጣችሁ ተጠርታችሁ እንደ ይሁዳ በመንገድ እንዳትቀሩ እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቀን ወገኖች። አያችሁ ይሁዳ ከ12ቱ ሐዋርያት ተቆጥሯል። ጉዞውን ጀምሯል። ግን መንገድ ላይ ሲደርስ ገንዘብ አሸነፈው። መምሩን 30 ብር ሸጠ። አያችሁ መውደቅ ማለት ይሄ። ብዙ እንቅፋቶች አሉ። የዝሙት እንቅፋቶች፣ የውሸት እንቅፋቶች። ሰነፍ በልቡ አምላክ የለም ይላል። ሰነፎች በልባቸው ስንፍና ይወድቃሉ። ልባችሁ የቀና ሲሆን፣ ልባችሁ ከእግዚአብሔር ጋር ሲሆን ሕያውነቱን ትመሰክራላችሁ፣ ህልውናውን ትመሰክራላችሁ። አቤልና ቃየል ወንድማማቾች ናቸው። ነገር ግን አቤል እግዚአብሔርን ታላቅ አደረገ። ክብር ለመድኃኔዓለም ይሁን። እግዚአብሔር ንጹሕ ነው አለ። እግዚአብሔር ታላቅ ነው አለ። ቃየል ግን እግዚአብሔር እህል አይበላ ውሃ አይጠጣ የኔ መስዋዕት ለሱ ምን እንድነዋል? አወረደው። እግዚአብሔር እንዲህ አለ ይል ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ክብር ለመድኃኔዓለም ይሁን። አያት ወደ አቤልና ወደ መስዋዕቱ፣ ወደ አከበረው፣ ከፍ ወደ አደረገው፣ ወደ ቀደሰው። አዎ እግዚአብሔርን አዎ ስታከብሩት ይቀድሳችኋል፣ ያከብራችኋል፣ ከፍ ያደርጋችኋል። አዎ እምነት የማይታየውን ነገር ያሳያል። ዕብራውያን ምዕራፍ 11 ቁጥር 1 ጀምራችሁ ስትመለከቱ እምነት ከማይታይ ከማይዳሰስ ከማይጨበጥ ነገር ሆነ። እምነት ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ አይታይም። እግዚአብሔር ይጨበጣል፣ እግዚአብሔር ይዳሰሳል። እግዚአብሔርን ያየዋል። እዚህ ውስጥ እንዲህ ይላል ዮሐንስ ወንጌል፣ እግዚአብሔርን ያየው አንድ ስንኳ የለም ይላል። እግዚአብሔር በመካከላችን ነው፣ እግዚአብሔር በውስጣችን ነው። ቀደሰ ማህደረ ልዑል፣ እግዚአብሔር ማደሪያውን ቀደሰ። በእኔና በእናንተ ያደረ እግዚአብሔር ክብር ምስጋና ይደረሰው። አያችሁ እግዚአብሔር ቅዱስ ነው፣ እናንተ ደግሞ ቅዱሳን ሁኑ። እግዚአብሔር የማይታይ ረቂቅ እንደሆነ ሁሉ ሃይማኖት ደግሞ ረቂቅ ነው፣ ግን ያሳያችኋል። ታላቁ ነቢይ ኢሳይያስ ቀና ብሎ እግዚአብሔርን በሰማይ አየው ይላል። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። እስቲ ተመልከቱ የትንቢተ ኢሳይያስ ምዕራፍ 3 ላይ ስትመለከቱ፣ አዎ አይኖቹን ወደ ሰማይ አነሳ፣ እነሆ ቅዱሳን መላእክት ቅዱስ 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 እግዚአብሔር ጸባዖት ፍጹም ሁሉ ሰማያት ወምድረ ቅድሳተ ስብሐቲከ እያሉ ሲያመሰግኑ አያቸውና፣ እሱም ቅዱስ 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 እያለ ከመላእክት ጋር ማመስገን ጀመረ። ክብር ለመድኃኔዓለም ይሁን። ግን ሲመለስ ሲመለስ በመንፈስ ቅዱስ ተመስጦ ነበር። ሥላሴን ሲመለከት የነበረው ከተመስጦ ሲመለስ ግን እኔ ማን ነኝ አለ። ወዮልኛል፣ ወዮልኝ፣ እነሆ ዓይኖቼ የእግዚአብሔርን ኃይል አይተዋል። ወዮልኛል፣ ወዮልኝ፣ ዓይኖቼ እግዚአብሔርን አዩታል። ልብ በል። ስለዚህ እግዚአብሔር ምን ያህል ግርማ ሞገሱ የሚያስፈራ ረቂቅ አምላክ፣ የማይለይ የማይታይ የማይዳሰስ ከእኛ ጋር ያለ በተዋህዶ የከበረ ነው እግዚአብሔር። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። በአጭር ቁመት በጠባብ ደረት ተወስኖ ከሰማየ ሰማያት ወርዶ ፍጹም ሰው ፍጹም አምላክ ሆኖ በእኛ ላይ አደረ። ደስ ይበላችሁ። ክብር ለመድኃኔዓለም በእኛ አደረ።
ታዲያ ከዚህ በላይ እምነት ምን አለ ወገኖች? እግዚአብሔር ከኔ ጋር ነው፣ እግዚአብሔር በእኔ አድሯል፣ እግዚአብሔር በእኔ ላይ ከብሯል ብላችሁ ካመናችሁ ሌላ ጌታ ያስፈልጋችሁ? የኛ ጌታ በቂ ነው። ክብር ለመድኃኔዓለም ይሁን። ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7 ላይ እንግዲህ ይላል ልዩ ልዩ በሆነ በእንግዳ ትምህርት እንዳትወሰዱ ተጠንቀቁ ይላል። ከጠረፍ እስከ ጠረፍ፣ ከዓለም ዳርቻ እስከ ዓለም ዳርቻ እግዚአብሔር አንድ ነው። ክብር ለመድኃኔዓለም ይሁን። ስሙም እግዚአብሔር ነው። እግዚአብሔር ነው። መንፈስ ቅዱስ በውስጣችሁ ሲያድር መንገዱን ያሳያችኋል፣ እንድትጸኑ ያደርጋችኋል። ወደ ኋላ ያለውን ኮተት ትረሳላችሁ፣ ወደፊት ደግሞ እግዚአብሔርን ታያላችሁ። ክብር ለመድኃኔዓለም ይሁን። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ምናልባት መከራ ሲመጣ፣ ረሃብ ሲመጣ፣ ስደት ሲመጣ፣ ችግር ሲመጣ እምትክዱት ከሆነ አይሆንም። ሁሉ ጻድቅ በጊዜ ርቱ ይላል። በምቹ ጊዜ ሁሉ ጻድቅ ነው። ሲመቻችሁ፣ ስትበሉ፣ ስትጠጡ፣ ስትጋቡ፣ ስትዋለዱ፣ ስትበዙ፣ መልካም ነገር ሲሆንላችሁ በመልካም ነገር አዎ ብዙዎች እግዚአብሔርን ይከተላሉ። መከራው፣ ስደቱ፣ ስቃው፣ መከራው፣ ፈተናው ሲመጣ ደግሞ ወደ ኋላ ይመለሳሉ። ይሄ ነው ችግሩ። ታዲያ ቅዱስ ጳውሎስ እንዲህ ይላል ወደ ፊልጵዎስ ሰዎች ምዕራፍ 1 ቁጥር 29 ላይ ስለ ጌታ ኢየሱስ ክርስቶስ መከራ ልትቀበሉ እንጂ በእርሱ ብቻ ልታምኑ አይደለም ይላል። በዚህ ዓለም ሳላችሁ መከራ አለባችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 በዚህ ዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ እናንተም ታሸንፉታላችሁ ይላል። ደስ ይበላችሁ። ቆይ ለመዳለ እኔ አሸንፌዋለሁ። በተመቻችሁ ጊዜ ጻድቅ ክርስቲያን ልትሆኑ አይገባም። ሳይመቻችሁም ክርስቲያን ሁኑ። ሲርባችሁም ክርስቲያን ሁኑ። ሲጠማችሁም ክርስቲያን ሁኑ። ሲያርዷችሁም ክርስቲያን ሁኑ። ሲያሳድዷችሁም ክርስቲያን ሁኑ። መከራ ሲያጸኑባችሁም ክርስቲያን ሁኑ። ለቅድስት አርሴማ የቀረበላት ታላቅ እጅ መንሻ ነበር። ልክ እንደ አምላኳ እንደ ጌታ ኢየሱስ ክርስቶስ አዎ እጅ መንሻ ቀርቦላት ነበር። ለጌታ ኢየሱስ ክርስቶስ በፈጠረው ዓለም፣ በሰራው ዓለም፣ በዘረጋው ዓለም አንድ ጊዜ ለእኔ ብትሰግድልኝ አለው ይህንን ዓለም ሁሉ ለአንተ ሰጥሃለሁ አለ። አቤት የሰይጣን ድፍረት! ከእግዚአብሔር ውጭ ለማንም አትስገድ ይላል ብሎ አሸነፈ፣ ወደቀ። ከዛ በኋላ ልክ ለአርሴማ ደግሞ እንዲህ አይነት እጅ መንሻ ቀረበላት። የንግስቶች ንግስት አረግሻለሁ አለ። ብዙ ሚስቶች ስለነበሩት የንግስቶች ንግስት አደርግሻለሁ፣ እኔን ካገባሽ ዓለሙ ሁሉ ለአንቺ ይሆናል። ዛሬስ ሚስት ለማግባት መስፈርታችሁ ምን ይሆን? ባል ለማግባት ምንድን ነው መስፈርታችሁ? ወርቅና ብር ስላላት፣ ወርቅና ብር ስላለው፣ የዚህ ዓለም ሀብታም ስለሆነ ባልሽ እንዲሆን ከፈለግሽ ተሳስተሻል። የመጀመሪያው ጥያቄ መስፈርቱ ምንድን ነው ንገሩኝ። ሃይማኖት። ሃይማኖት የሌላት ሴት ምን ታደርግልሃለች? ሃይማኖት የሌለው ወንድ ምን ያደርግልሻል? ሕይወት ማለት ሃይማኖት ነው። ይህ ዘመን ምን እንደሆነ ጌታ ኢየሱስ ክርስቶስ ነግሮናልና ማለት ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 34 በምድር ላይ ሰይፍን እንጂ
ሰላምን ለመጣ የመጣ ኃይም ሰላቹ ሰይፍ ማለት ኃይማኖት ናት። በሁለት ፍት መቁረጥ የሚችል ሰይፍ ነው። ምነታችሁ ደስ ይበላችሁ። ከበለ መዳን ያለው በዚህ ምክንያት አማት ከምራቷ ምራት ከማቷ አባት ከልጁ ልጅ ከናቷ እለያይ ዘንድ መጣሁ ይላል። በምድር ላይ ሰይፍን እንጂ ሰላምን ለማምጣት የመጣው አይምሰላችሁ ማለት ይሄ ነው። ስለዚህ አዎ መስፈርቱ ኃይማኖት ነው። ቅድስት አርሴማ ንግስና ጠልታ አይደል፣ ሹመቱን ጠልታ አይደል። የጠላችሁ ግን አንድ ነገር አለ። በኃይማኖት አይመስላት። ሰዎች ገንዘብ ሲፈልጉ ማህተማቸውን በጥሰዋል። ሰዎች ገንዘብ ሲፈልጉ ኃይማኖታቸውን ክደዋል። መስቀላቸውን ጥለዋል። ከቤተ ክርስቲያን ወጥተዋል። ቅድስት አርሴማ የንግሥቶች ንግሥት ትሆኛለሽ። ሁሉ ላንቺ ይሆናል። ሁሉን ትገዣለሽ። እንደፈለግሽ ትሆኛለሽ ብሎ እጅ መንሻ ሲያቀርብላት ለመሆኑ ሃይማኖት ምንድን ነው ስትለው ሃይማኖት የማፕሎን ነው አለ። ሰይጣን እኮ ጨለባው እኮ ነው፣ ጣዖት ነው የሚያመልከው። እኔስ በጌታዬ በኢየሱስ ክርስቶስ በመድኃኒቴ በድንግል ማርያም ልጅ አምናለሁ አለች። ክብለ እኔ እሱን አምናለሁ። ይህን የተለያዩ የእሱ ወደ ጨለማ ሆነ፣ የእሷ ወደ ብርሃን ሆነ። ጉዞ አልተገናኘ። ብዙ አስጨነቃት። እንድትፈራ ማስፈራሪያ ብዙ ቀረበላት። ቅድም ያልኳችሁ ይሄ ነው። ኢየሱስ ክርስቶስን አዎ ልታምኑት ብቻ ሳይሆን የመከራው ተካፋይ ልትሆኑ ተጠርታችኋል። የመከራው ቸሩ መድኃኔ ዓለም አስተምሮናል፣ አሳይቶናል፣ ቀድሞልናል። አዎ ያን መከራ ተሸክሞታል። ያን መከራ ለእኛ ዋጋ ከፍሎበታል። ወገኖች እኛ በደም ነው የተገዛ ነው። ደስ ይበላችሁ። በክርስቶስ ደም የተገዛ ነው እኮ ነው። ጌታዬ ኢየሱስ ክርስቶስ ቸሩ መድኃኔ ዓለም የሞተልኝ፣ ሥጋውን የቆረሰልኝ፣ ደሙን ያፈሰሰልኝ፣ ሕይወቱን የከፈለልኝ እንዴት አድርጌ ነው ከአንተ ጋር አንድ መሆነው አለ። ቆይ እንግዲህ ትጸጸት ይሆናል አለና 27 ተከታዮቿን ደቀ መዛሙርቷ አይኗ እያየ በሰይፍ አንገታቸውን ቀነጠሷቸው። አንገታቸው ቱር እያለ ሲወድቅ ቅድስት አርሴማ ደግሞ እያነሳች ተቃጥላለች። ክብር ለመድኃኔዓለም። ምን ችግር አለ? እግዚአብሔር እኮ እንዲህ ነው። እግዚአብሔር ኃያል ነው። እግዚአብሔር ታላቅ ነው። ለዚህ ነው አዎ እግዚአብሔርን ስላከበረ ከፍ ስላደረገው ስላመነው እግዚአብሔር ወደ አቤልና ወደ መስዋዕቱ አየ ይላል። ክብር ለመድኃኔዓለም ይሁን። አሳረገለት። ያኔ ያያችኋል። አቤልን ያየው እግዚአብሔር የልብሽን እምነት ያያል፣ የልብህን ሐሳብ ያውቃል። ዛሬማ የእግዚአብሔር ቸርነት በጓዳችሁ ባይገባ ኖሮ እንጀራ በልታችሁ ታድሩ ነበር? በእናንተ ገንዘብ ትኖሩ ነበር? በደሞዛችሁ በልታችሁ ቤት ኪራይ ከፍላችሁ ትኖሩ ነበር? የኔ መድኃኔ ዓለም እጁን ዘረጋ። ክብር ለመድኃኔ። ያቺ ሁለት ልጆቿን ሸጣ የነበረች አዎ ያሏት ሁለት ልጆች ናቸው። ባሏ ሞቷል። መበለት ሆናለች። በድህነት እየተቆራመደች ያሳደገቻቸውን ልጆች ባሏ በተበደረው ብድር ምክንያት ሁለቱ ልጆቿ ለባርነት ሊሸጡ ባለዕዳው እወስዳቸዋለኋል። ያን ጊዜ ተጨነቀች። እናት ናትና አዎ ተንሰፈሰፈች፣ አለቀሰች። ያን ጊዜ ፈጥኖ እንባዋ ወደ እግዚአብሔር ደረሰ። ክብር ለመድኃኔዓለም። ፈጥኖ እኮ ነው። በሯን ዘግታ እንደ ጫጩት ልጆቿን ይዛ ስታለቅስ የእግዚአብሔር ነቢይ
አው ኤልሳ በደጇ መጣ ክብር ለመዳን ያለም ይሁን ስትጨነቁ ያን ጊዜ እግዚአብሔር ሰው ይልካል። አው ያን ጊዜ ስትጸልዩ እግዚአብሔር ይሰማችኋል። ያን ጊዜ እግዚአብሔር በደጇ ሰው ላከ፣ ነብይ ላከ። ነብዩ ኤልሳ ይባላል። ድምፁን ስትሰማ በሩን ከፍታ ሮጣ ወጣች። ጌታ ያለች ባሌን ታውቀዋለህ፣ ነብይ ነው፣ ሞቷል። እሱ በተበደረው ብድር ልጆቼ በዳ ተይዘዋል። አሁን ባለዳው ሊወስዳቸው ነው። ብቻዬን ቀርቻለሁ። ባሌን አጣሁ፣ ልጆቼን አጣሁ፣ እምበላው አጣሁ፣ ሁሉንም አጣሁ። ምን ልሆን አለችሁ። ሃይማኖት ካላችሁ፣ በሃይማኖት ከጸናችሁ፣ በምግባር ከታነጻችሁ፣ ምግባር ካላችሁ፣ አዎ እሷን ያየ ጩኸቷን የሰማ ያ ነብይ እንዲህ አለ፣ በቤትሽ ምን አለ አለ። ምንም የለም፣ አንድ የዘይት ማሰሮ አለኝ፣ እሱም ባዶውን ነው አለች። በይ ወደ ቤትሽ ግቢ አለ። አሁን አንሰማ ብለን ይህ ሁሉ መከራ የሚወርድብ አይሰማም፣ አያስተውልም። ወገን ብትሰሙ ብታስተውሉ እግዚአብሔር ቅርብ ነው። አንሰማም፣ እሷ ግን ሰማች። እምልሽን ስሚ፣ እማዝሽንም ፈጽሚ፣ ይህንን አድርጊ አላት። ወደ ቤትሽ ግቢና በቤትሽ ያለውን ማሰሮ በሙሉ ሰብስቢ። ያንቺ ብቻ አይደለም፣ በደጅ በጎረቤት ያለውን ሁሉ በሙሉ ሰብስቢና ወደ ቤትሽ አስገቢ። ካስገባሽ በኋላ በሩን ዝጊ። ካንቺና ከልጆችሽ በስተቀር እዛ ቤት ውስጥ ማንም እንዳይኖራል። አያችሁ፣ እግዚአብሔር መመሪያ ይሰጣል። እናንተ መመሪያ አትሰሙ፣ መመሪያ አታከብሩ፣ እግዚአብሔር የሚላችሁን ስሙ። ወገኖች፣ እነሆ እንደነገራት ሄደች። በመንደርም በደጅም ያለውን በቤትም ያለውን ማሰሮ ሰበሰበች። በሯን ዘጋች። ከልጆቿ ጋር ቁጭ ስትል ዘይቱ ከሰማይ መፍሰስ ጀመረ። ክብር ለሱ ይሁን። አዎ ዘይቱ ይወርዳል፣ ማሰሮ ይሞላል። እሱም ፈቀቅ ታደርገዋለች። ሌላው ይሞላል፣ ሌላው ይሞላል፣ ሌላው እቃው አለቀ። ዘይቱ ሳያቆም ከሰማይ የሚወርደው ዘይት ሳያቆም እቃው አለቀ፣ ሞላና አለቀ። ከዛ በኋላ የሰበሰበችው ማሰሮ በሙሉ ሲሞላ በሩን ከፍታ ሮጣ ወጣች፣ ወደ ነብይ ወጣች። ጌታዬ ማሰሮዎች ሁሉ ሞልተዋል አለች። ክብር ለመድኃኒዓለም። ታሪክ ይቀይራል አይቀይርም? ቅድም በቤቴ ምንም የለም ብላ ነበር፣ ምንም የለም ባዶ ማሰሮ ነው ያለ ብላ ነበር። አሁን ታሪክ ተቀየረ፣ ማሰሮዎች ሁሉ ሞሉ። ክብር ለመድኃኒዓለም ይሁን። ሞሉ፣ እግዚአብሔር ይመስገን። በቃ ቤቴ ሞላ አለች። በደቂቃ በሰከንድ ውስጥ እግዚአብሔር መለወጥ ይችላል፣ ይችላል። በሕይወታችሁ ውስጥ ያለውን ክፉ ነገር አውጥቶ መልካም ነገር ማድረግ ይችላል፣ ያድርግላችሁ እግዚአብሔር። የሞት ጥላ ከእሷ ተገፈፈ፣ ማሰሮቿ ሞሉ፣ ዘይቱ ሞላ። በይ አላት፣ አሁን ግማሹን ዘይት ሽጭና የልጆችሽን ዕዳ ክፈይ፣ ልጆቹ ነፃ ይወጣሉ። የተረፈሽን ዘይት ደግሞ ይህ ክፉ ቀን እስኪያልፍ ድረስ ከልጆችሽ ጋር ተመገብ ያላት። ክብር ለመድኃኒዓለም። እግዚአብሔር ይመስገን። የእማማ ኢትዮጵያ ልጆች ሕይወታችንን እግዚአብሔር ያስተካክል። ስብስብ ብለን እናታችን ስር እንድንገባ እግዚአብሔር ይርዳን። ወገኖች፣ ያን ጊዜ ዕዳውን ከፈለች፣ የተረፋትን ዘይት በበረከት እየበላሽ ኖረች። ክብር ለመድኃኒዓለም ይሁን። አያችሁ፣ ያ ዘይት ከየት ነው የወረደው? ንገሩኝ። ከሰማይ። የእኛ ጌታ ይሄ ነው። የእግዚአብሔር ሸክላዎች ማሰሮዎቹ እኔና እናንተ ነን። ደስ ይበላል። ክብር ለመድኃኒዓለም ይሁን። አዎ፣ ከሰማይ የወረደው ያ ማሰሮውን የሞላው ዘይቱ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ለመድኃኒዓለም። አዎ፣ ፍቅር ነው። አዎ፣
ዘይቱ ፍቅር ነው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ለኔና ለናንተ ፍቅር ሞላ ክብለ ወዳለ ፍቅርን ሞላ ምድሪቷ በፍቅር ተሞላች ፍቅር ከሌለ ሰላም የለም ፍቅር ከሌለ በረከት የለም ፍቅር ከሌለ ይቅርታ የለም ፍቅር ከሌለ ምህረት የለም ፍቅር ሰሃቦ ለወልድ ኃያል መንበሩ አብጾስ ከለሞት ኢየሱስ ክርስቶስን ከሰማየ ሰማያት የሳበው ወደዚህ ዓለም ያመጣው የሰው ፍቅር ነው ይህን ፍቅር ያዙት እስቲ ያኔ ተጠቅማላችሁ ያኔ ዳችሁን ትከፍላላችሁ ያኔ ታሪካችሁ ይቀየራል የማ ፍቅር ሲገባ የመድኃኔ ዓለም ፍቅሩ ሲገባችሁ ለቅድስት አርሴማ ገባት ይሄ ፍቅር ክብር ለመድኃኔ ዓለም ይሁን ገብቷታል አዎ ለምድር መድኃኒት የሆነው ክርስቶስ የኔ አምላክ ነው አለች ባቃጩ አመስግኑልኝ አዎ የኔ አምላክ ነው የኔ ጌታ ነው አለች አዎ ከሱ አልለይም አለች አያችሁ ሞትም ቢሆን ህይወትም ቢሆን ከክርስቶስ ፍቅር የሚለየኝ ማን ነው ረሃብ ነው ሰይፍ ነው መከራ ነው መራቆት ማን ይለየኛል ማን ይለየናል ንገር ማን ይለየናል ከክርስቶስ ፍቅር ክብር ለሱ ይሁን መድኃኔ ዓለም ክርስቶስ ይንገስ አዎ ወገኔ ስለዚህ ነው እስከ ሞት ድረስ የታመንኩህን የህይወት አክሊል እሰጣለሁ ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ የምታገኙት ኃይለ ቃል ነው ቅድስት አርሴማ እስከ ምን ድረስ ታመነሽ አዎ እስከ ሞት ድረስ አንገቷ ሲቆረጥ አንገቷ ሲሰየፍ አራት ነገር ዘነበ ከአንገቷ ክብር ለመድኃኔዓለም ይሁን እግዚአብሔር ይመስገን አያችሁ ደም ውሃ ወተት ማር ዘነበ ክብር ለመድኃኔዓለም ከቅድስት አርሴማ አንገት አዎ ለንጽህናዋ ለቅድስናዋ ለክብሯ ለጸሎቷ ለሰማዕትነቷ የዘነበ ነው የቅድስት አርሴማ በረከት በቤታችሁ ይግባላችሁ እናቶቼ አባቶቼ አዎ ስለገባት ነው ይሄ ከሰማይ የፈሰሰው ዘይት ስለገባት ማሰሮ ስለሞላ ጣዖት ማስገቢያ ስለሌለ ዶሮውን በጉን ላጋንንት የሚገበረውን ጨሌውን ቆሌውን ዛፉን ድንጋውን የማምለኪያ ቦታ ስለሌለ የክርስቶስ ፍቅር ዘይቱ ማሰሮ ሞላው ደስ ይበላችሁ ክብር ለመድኃኔዓለም አዎ እናቶቼ አባቶቼ ማሰሮ ሲሞላ ቂም የለም አዎ ክፋት የለም ምቀኝነት የለም ተንኮል የለም በፍቅር የተሞላ ልብ የቅዱሳን ጸሎት ይሄ ነው የዳዊት ጸሎት ይሄ ነው የሰማዕታቱ የጻድቃኑ ጸሎት ይሄ ነው ንጹህ ልብ ፍጠርልን አይኖቻችንን ከክፉ ከልክል አዎ ወገኔ የኔና የናንተ አይን ዛሬ ምንድነው የሚያየው? በቴሌቪዥን ምን ያያል? በሞባይል ምን ያያል? አይኖቻችሁ ሰክረዋል? ጆሮቻችሁ ደንቁረዋል? እስቲ ተመልከቱ። እናንተ ብፁዓን ናችሁ አለ ቅዱሳን ሐዋርያት። እኔን ያየ አይናችሁ ብፁዕ ነው። ጆሮአችሁ አይናችሁ እግራችሁ እጃችሁ ብፁዕ ነው ተባሉ ክብር ለመድኃኔዓለም ይሁን አዎ እናንተ ያያችሁትን ሊያዩ ተመኙ አላዩ እናንተ የሰማችሁትን ሊሰሙ ተመኙ አልሰሙም አዎ እናንተ የዳሰሳችሁትን ሊዳሰሱ ፈለጉ አልዳሰሱ እናንተ ግን ሁሉንም አያችሁ ደስ ይበላችሁ ክብር ለመድኃኔዓለም ይሁን እግዚአብሔር ይመስገን ወገኖች ቅዱስ ያሬድ እኮ አያችሁ ጾም ብቻ አይደለም ያዘዘው ውስጠ ምስጢሩን ነው ያዘዘው አይን ይጾም ልሳን ይጾም ጆሮ ይጾማል አዎ ምስጢሩን ውስጥ ያለውን ህዋሳታችሁ ይጾም እንጂ እንጀራና ወተት ብቻ አይደለም አለ ወገኔ እስቲ ባካችሁ ጆሮአችሁንም አዎ አይናችሁንም ልባችሁንም ዳሰስ አድርጉት አዎ በብሉይ ኪዳን ዘመን ምድር ረክሳ ምድር ግፍ ተሞልታ በነበረበት ኃጢአተኞች ምድርን ሞልተዋት በነበረ ጊዜ ጻድቅ ሆኖ ኖህ ተገኝቷል ደስ ይበላችሁ ክብር ለመድኃኔዓለም ቅድስናዬን አላረክስም ሃይማኖቴን አልለውጥም እኔ ህይወቴ ከአምላኬ ጋር ነው አለች አርሴማ ክብር ለመድኃኔዓለም ይሁን
ለዚህ ነው ወገን ዛሬ ቤተ ክርስቲያን የተሰራላት ጽላት የተቀረጸላት የምታዩት በዓል እንዲነግስላት የተደረገ በዚህ ምክንያት ነው። ደስ ይበላችሁ። ከሁሉ ደህና ያለው ለንጹሃን ለቅዱሳን ለሰማዕታት ጽላት ይቀረጽላችኋል፣ ቤተ ክርስቲያን ይሰራላችኋል። ስለዚህ እናቶቼ ፍቅር ነው እግዚአብሔር። ፍቅር ሆኖ ፍቅርን ያዙ ወገኖቼ። ሶስት ነገር ያስፈልጋል። አንድ ሃይማኖት ያስፈልገናል። ሁለት ጸሎት ያስፈልገናል። ሶስት ንስሐ ያስፈልገናል። አዎ ሃይማኖት ካለን አዎ ጸሎት ያስፈልጋል። ጸሎት ካለን ንስሐ ያስፈልጋል። ይህን ከያዝን ደግሞ እንደ ቅድስት አርሴማ ራሳችንን ጠብቀን ሕይወታችን አዎ በእግዚአብሔር ዘንድ አዎ ተለውጦ ሕይወት አግኝቶ አብርቶ ከክርስቶስ ጋር ነግሰን እንኖራለን። ደስ ይበላችሁ። ክብር ለመድኃኔዓለም። በኦርቶዶክስ ተዋህዶ ሃይማኖታችሁ ጸንታችሁ ኑሩ። ላስተማረን ለመከረን ለገሰጸን እስከዚች ሰዓት ላደረሰን ለልዑል አምላካችን ክብር ምስጋና ይደረሰው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እግዚአብሔር አምላክ በዕድሜ በጸጋ ያቆይልን ይጠብቅልን። በሰማነው ትምህርት ባለ 30 ባለ 60 ባለ 100 ፍሬ ክብር እንሆን ዘንድ የእሱ ቅዱስ ፈቃዱ ይሁንልን። አጽራረ ቤተ ክርስቲያንን ያስታክስልን። አገራችን ኢትዮጵያን ሰላም ያድርግልን። አባታችን ሆይ ብለን ስሙን በጸሎት እንለምን።